ቴክኖሎጂው ያመጣውን እድል በመጠቀም ስራ ከተፈጠረባቸው መስኮች መካከል አንዱ የትራንስፖርት አገልግሎት ነው። በመዲናችን አዲስ አበባ ካንደም ሁለት ሶስት ዘርፎች በዚህ ዲጂታል ቴክኖሎጂ በመጠቀም አገልግሎት መስጠት ከጀመሩ ሰነባብተዋል። ከነዚህም የትራንስፖርት አገልግሎት ዘርፍ ላይ ከተሰማሩ ኩባንያዎች መካከል አንዱ ዛይራይድ ነው። ዛይራይድ ከሰባት አመታት በፊት ነበር አገልግሎት መስጠት የጀመረው። በዚህም 12,000 ለሚሆኑ አሽከርካሪዎች የስራ እድል የፈጠረ ሲሆን ከግማሽ ሚሊዮን በላይ ለሚደርሱ ተጠቃሚዎች አገልግሎት መስጠት መቻሉን የድርጅቱ ዋና ስራ አስኪያጅ የሆኑት አቶ ሀብታሙ ታደሰ ዛሬ በሰጡት ጋዜጣዊ መግለጫ ወቅት አስታውቀዋል። በመጀመሪያው ታክሲ ሰፋሪና አሽከርካሪን የሚያገናኝ የድርጅት ነው ማለት ነው። በሁለት አይነት መንገድ ነው ዛሬ ከሰፋሪ አሽከርካሪ የሚያገናኘው። አንደኛው በስማርትፎን ላይ ዳውንሎድ በሚደረግ አፕሊኬሽን ነው። ሁለተኛው ደግሞ በስልሳ ጊዜ ውስጥ ጥሪ ማዕከላችን ስማርትፎን ሌለው ኢንተርኔት መጠቀም ያልፈለገ ሰው ወር ማንኛውም ሰው ደውሎ ታክሲ ማዘዝ ይችላል ማለት ነው። እንዲሁም ደግሞ በስራችን ፋይናንስ ያላቸው የመኪና ባለቤት ደግሞ ያደረግ ናቸው 100 ሼር የታክሲ ማህበራት አሉ ማለት ነው። ዲያስፖራው ሊበን መለሱ በተባለበት ጊዜ መጥተው እስኪሄዱ ድረስ 20% ዲስካውንት ለሁሉም ኤርፖርት ለሚደረገው ሰው ለሁሉ ሰተን ይሁንና አሁን ላይ ከገበያውና ከማስታወቂያው መጥፋታቸውን ያወሱት የድርጅቱ ዋና ስራ አስኪያጅ ለዚህም ምክንያት ራይድ ስሜን ወስዷል በሚል ባቀረበበት ክስ ምክንያት መሆኑን ገልጸዋል። አክለውም ዛይራይድ በኢትዮጵያ ለመጀመሪያ ጊዜ በሞባይል መተግበሪያ አገልግሎት መስጠት የጀመረ ድርጅት መሆኑንም አስታውሰዋል። ድርጅት ጋር ክስ ላይ ስለሆነ በዛ ምክንያት የፈለገውን ያህል መራመድ አልተቻለም። ከኛ በኋላ የመጣ ድርጅት ስማችንን ሰረቀ ብሎ ከሳሹ ራይድ ነው ማህበር ዲዛይንስ ከሳሹ ከሁለት ዓመት በላይ አካውንታችን ተዘግቶ ነው ያለው። የታሰበው ዋናው ያው ጥሩ ኮምፒውተር ስለነበርንም የሮጥንም የወጣቶችም ስለሆነ እየሰራን ስለነበረ እንዴት ብለን እናስቆማቸው የሚል ሆነ። በዛ ምክንያት እስከዛሬ ድረስ ክስ ላይ ነው ያለ ነው። አሁን ላይ ዛይራይድ ከአዲስ አበባ ውጭ በአምስት የክልል ከተሞች ላይ አገልግሎት መስጠት ሊጀምር መሆኑን አስታውቀዋል። በሀዋሳ ከተማ የፊታችን ቅዳሜ አገልግሎት መስጠት እንደሚጀምር አስታውቀው በዚህም ቁጥራቸው 2,000 ለሚሆኑ ዜጎች የስራ እድል መፍጠር እንደሚያስችልና ከእነዚህም መካከል ከግማሽ በላይ የሚሆኑት ሴቶች እንደሆኑ አስታውቀዋል። በአማራ በኦሮሚያና በደቡብ ክልሎች ውስጥ እንዲሁም በሲዳማ ሰርቪሳችንን ኤክስፓንድ እያደረግን ያለ ነው። አንደኛው ሀዋሳ ነው፣ ሁለተኛው ባህር ዳር፣ ሶስተኛው ጎንደር፣ አራተኛው ናዝሬት እና ደብረ ዘይት። እነዚህ አምስት ከተሞች ላይ ቢሮ ኦልሬዲ ከፍተናል። ድራይቨሮችን ሪጅስተር እያደረግን ያለ ነው። ዋና አላማው ብዙ ጊዜ ካያቸው ኢንቨስትመንቶች የሚመጡት አዲስ አበባ ላይ ከተማ ብቻ ነው እና ብዙ ሰዎች ኮምፕሌን ያደርጋሉ። አዲስ አበባ እየሰፋች ነች፣ ከተሞች ግን የሚጠበቅባቸውን ያህል የከተማ መዘመን ማደግ አይታይም የሚል ጥያቄም ስለመጣ አትሊስት የመጀመሪያው ፈርቀዳጅ ሆነን እነዚህ ክልል ከተሞች ላይ ገብተን ኑሮን ማዘመን ትራንስፖርት ዘርፉ ላይ ለ2,000 ሰዎች የስራ እድል መፍጠር ነው። የ2,000 ስራ ክሬት ካደረግን ለሰዎች ከ1,000 በላይ የሆነው ለሴቶች ነው የሚሆነው ማለት ነው። ስለዚህ ዋናው አላማው ያው ሴት እህቶቻችን ፕሮብለም ሶልቭ ለማድረግ የቤት ምሰሶዎች ናቸው። ግን ያው የእኛ ሀገር እንደ ሀገራችን እንደ ከመሆኗም የተነሳ ለሴቶች ብዙ ጊዜ ኦፖርቹኒቲ አይሰጥም። ለእኛ ከወንዶች እኩል ኦፖርቹኒቲ አይሰጥም። ስለዚህ ለእነሱ ደግሞ ትንሽ ኦፖርቹኒቲ በመስጠት የመኪና ባለቤት የስራ ፈጠራ እንዲሆኑ የተለያዩ ትሬኒንጎች እንሰጣለን። የዋጋ ታሪፍን በተመለከተ ካሻም ለቀረበላቸው ጥያቄ ታሪፉ በክልሎች ላይ ቅናሽ እንደሚኖረው ገልጸው በኪሎ ሜትር 10 ብር እንደሚሆንም አስታውቀዋል። አዲስ አበባ ላይ የወጣው ታሪፍ ሲወጣ የመንገዱን መጨናነቅ፣ ርቀቱ፣ እነዚህ ነገሮች አይተን ነው ያወጣ ነው። ክፍለ ሀገር ላይ ስትይ ደግሞ ሪሌቲቭሊ ከአዲስ አበባ አንጻር ትራፊክ ጃሙ በጣም ትንሽ የሆነበት መንገዶቹ አጫጭር መንገዶች ናቸው እና ሞር ህብረተሰቡ የሚፈልጉበት ቦታ ላይ ዛይሬን ጠርተው እንዲሄዱ እና ኪሳቸውም ሳይጎዳ በቀላሉ መሄድ የሚችሉበት አሽከርካሪዎችም ደግሞ ከብዛት ተጠቃሚ እንዲሆኑ አድርጎ የታሰበ ነው እና ለምሳሌ ከተማ ውስጥ እንደ ታክሲ የሚፈልጉበት ጊዜ መነሻ 50 ብር በኪሎ ሜትር 10 ብር ይሆናል። ባጃጅ የሚሆነው ደግሞ ሲሆን በመነሻ ወደ 15 ብር ዝቅ ይላል ማለት ነው። እነዚህም ደግሞ ከአካባቢው ነባራዊ ሁኔታ ጋር እና የህዝቡን የመክፈል እንዲሁም ደግሞ ያው የነዳጅም ዋጋ እየጨመረ ስለሆነ እሱንም ያማከለና አሽከርካሪዎቹም ሳይጎዱ እንትን የምንለው ነው።